ሄይ ጋይስ እንዴት አመሻችሁ? ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። እኔ ብሩክ ሸቱ እባላለሁ፣ ፊልም ሜከር ነኝ። እንደተለመደው ይህን ቪዲዮ ላይክ በማድረግ ቪዲዮን ጀምሩ ላለሁ። ዛሬ ደግሞ ማሳያችሁ ቪዲዮዎችን ስትቀርጹ ብዙ ጊዜ ድምጻችሁን በማይክ ልትቀርጹ ትችላላችሁ። ኦሪጂናል በካሜራው ማይክ ልትቀርጹ ትችላላችሁ። እንደኔ ደግሞ ሜቢ በስልክ ልትቀርጹ ትችላላችሁ። ለምሳሌ እኔ ሳውንዴን በስልክ ነው የምቀርጸው። ይሄንን ሳውንድ አሁን ለምሳሌ በስልክ ቀርጬ ድምጹ እኩል የማይመጣበት መንገድ ሊኖር ይችላል። ያንን ድምጽ እኩል የማይመጣበትን መንገድ ፕሪሚየም ፕሮ ላይ እንዴት ድምጻችንና ቪዲዮአችንን እኩል ማድረግ እንችላለን? ማለትም ከአፋችን እንቅስቃሴ ጋር አሁን ለምሳሌ እኔ ማውራው ከዚህ አሁን ማውራው እኩል አይደለም፣ ግን እንዴት እኩል ማድረግ እንደምንችል ዛሬ ፕሪሚየም ፕሮ ላይ ያሳያችኋለሁ። እንደተለመደው ቪዲዮን ሰብስክራይብ አድርጋችሁ ጀምሩ ፕሊዝ። አሁን ወደ ቪዲዮ ፕሪሚየም ፕሮ ከከፈትን በኋላ አሁን እንደምትመለከቱት ነው ኦዲዮ እዛ ጋር አለ፣ ቪዲዮ ደግሞ እዚህ ጋር አለ። አረንጓዴ የምታዩት በስልክ ሪከርድ የተደረገው ነው። ያኛው ደግሞ ኦሪጂናል ፉቴጅ ነው፣ ከካሜራ የተወሰደው ድምጽ ያለው ማለት ነው። ሁለቱን እንዴት አድርገን አብረን ሲንክ እናደርጋለን የሚለው ማኑዋሊ ከሞከርን ብዙ ነው የሚያደርገው። እንደምትመለከቱት ቢን እንከፍታለን። ከዛ የከፈትነው ቢን ውስጥ ቪዲዮአችንን ድራግ ኤንድ ድሮፕ አድርገን እንከታለን። ከዛ ድራግ ኤንድ ድሮፕ አድርገን ከከፈትን በኋላ ኦዲዮንም አንድ ላይ እናስገባዋለን። ከዛ ሁለቱንም አንድ ቢን ውስጥ ከከተን በኋላ ራይት ክሊክ ብለን ክሬት መልታይ ካሜራ የሚላለን እሱን እንነካለን። ከዛ እዚህ ጋር የምትመለከቱት ሴቲንጎች እንደዛ ማስቀመጥ አለባችሁ። ኦዲዮ የሚለውን ቦታ ክሊክ ካደረጋችሁ በኋላ በእናንተ ላይ ከሌለ ከዛ በኋላ ኦኬ ትሉታላችሁ። ከዛ እንደዚህ ፕሮሰስ አድርገው ጨርስላችኋል ማለት ነው። ከዛ ተመልሳችሁ እዛው ቢን ውስጥ ትገባላችሁ። ስትገቡ እንደዚህ አዘጋጅቶ ራሱ ቁጭ ያደርግላችኋል ማለት ነው። አሁን ላሳያችሁ ቆይ። ቪዲዮዎችን ስትቀርጹ ብዙ ጊዜ ድምጻችሁን በማይክ ልትቀርጹ ትችላላችሁ። ኦሪጂናል ካሜራው አሁን የሰማችሁት አንድ ላይ ሲንክ የሆነው ድምጽ ነው ማለት ነው። ለየብቻ ሲሆን ደግሞ ላሳያችሁ። ይሄ ኦሪጂናሉ ፉቴጅ ነው ያለ እንትን። ይሄ ደግሞ በስልክ የተወሰደው ነው ማለት ነው። በስልክ ልትቀርጹ ትችላላችሁ። ለምሳሌ ሳውንዴን በስልክ ነው የምቀርጸው። ይሄን ሳውንድ ይሄ ደግሞ አንድ ላይ ሲንክ የሆነው ነው ማለት ነው። ወደ ታይም ላይናችን እንደዚህ ድራግ ኤንድ ድሮፕ አድርገን ሲንክ የሆነውን መውሰድ እንችላለን። ሌላም ኦፕሽን አለ። በእርግጥ እሱን ኦፕሽን ብዙ ጊዜ አይሰራልንም ወይ ደግሞ እኩል አያደርግልንም። እኔ ግን ሪኮመንድ ማድረገው አሁን ያሳየኋችሁ ነው። ግን ሆነም ቀራሽ ያኛውን እንየው። እንደዚህ ኦዲዮንም እንትኑም አንድ ላይ ከተለያየ ቦታ እናመጣለን። አንድ ሊንክ እናደርግና እንደልቷለን። ከታች ያለው ኦዲዮን ብቻ ማለት ነው። ስለዚህ ሊንክ ካደረግን በኋላ በስልክ ሪከርድ የተደረገውን ደግሞ ድራግ ኤንድ ድሮፕ እናደርጋለን። ከዛ አንድ ላይ ሰሌክት ካደረግን በኋላ ክሊክ አድርገን ሲንክሮናይዝ የምትለዋን እንጫናለን። ከዛ ክሊክ ኦኬ። ከዛ ያው እንዳስተካከለ ነው ግን ቪዲዮ በመጀመሪያ እንደምታዩት እኩል አይደለም ማለት ነው። ቅድም የሰራው ግን ፐርፌክት ነው፣ እኩል ነው ማለት ነው። የቅድሞ ኦፕሽንን ሪኮመንድ አደርጋችኋለሁ። በጣም ቀላል መንገድ ነው። ማኑዋሊ ከሞከርነው በጣም የሚከብድ ነው ማለት ቪዲዮ እና ድምጹን እኩል ለማምጣት የአፍ እንቅስቃሴ ምናምን ሁሉንም ነገር በአንድ ክሊክ መገላገል ነው። የዛሬው ቪዲዮ ይሄን ይመስላል። ለሚቀጥለው ቪዲዮ ደግሞ ሰፖርት እንዲሆነኝ ላይክ ሼር በማድረግ ሰፖርት አድርጉኝ። ስለ ፊልም ሜኪንግ ማወቅ የምትፈልጉ ነገር ካለ ኤኒቲንግ ኮሜንት ላይ ጻፉልኝ። በተረፈ ሰብስክራይብ አድርጉ ፕሊዝ። ከዛ ውጪ ይመቻችሁ።